سلام دينا تودي قناه لبيت سبوت كل سلام مسلام فطاري سلامون بيالاچو بت يبزلاچو فقادو تاغينلني قناهو دغمو يسوالم لقناهلي اديس كوناچو سبسكرايب بمادرج بتسبنتاچن ناتناكر انا ودوتشي فيديون دغمو لايك بمادرج بتجمرو لبركاتوچ انديدرس لمادرج يردانالنا لايك يدرك እንግዲህ ዶቼ ለዛሬ ጄላችሁ የመጣሁት ጀግናዬ የተሰኘ ምርጥ በእውነተኛ ታሪክ ላይ የተመሰረተ ትረካ ሲሆን ጻፊዋ ደግሞ ከዚህ ቀደም የወደዳችሁላት ታሪኮችን የጻፈችው ፊያሜታ ማህነች ጀግናዬ በእውነተኛ ታሪክ ላይ የተመሰረተ የፍቅርን ኃይል የሚያሳይ እውነት የሰው ልጅ እንዴት ማፍቀር ይችላል ማፍቀርስ እስከምን ድረስ የሚሉና ሌሎች ቁም ነገሮችን በጥሩ ስነ ጽሑፋዊ ውበት የያዘ ታሪክ ስለሆነ ከጅማሬው እስከ ፍጻሜው ታደምጡት ዘንድ ጋበዝኩ ፊያሜታ ይህንንና ሌሎች ታሪኮችን ወድናንተ እንዲደርሱ መልካም ፍቃዷን ስለሰጠችኝ በድጋሚ ከልብ አመሰግናለሁ እነሆ ወደ ተረከው ከዛ ፊት ግን ቪዲዮውን እንዳልኳችሁ ዶቼ ላይክ ማድረግ እንዳትረሱ ከዛም ሰብስክራይብ ያላደረጋችሁና ለቻናሉ አዲስ ሆናችሁ ሰብስክራይብ ይደረግ መልካም ቆይታ ጀግናዬ ከፊያሜታ አምሃ መጠበቅ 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 ያለፈን ሰው መጠበቅ ምን ይሉታል እንዳላዛር መርግ ድንጋይ ፈንቅሎ ይወጣ ይሆን ወይስ እንዳንዴ ግዙፉን ፈቶ ይነሳል ከውድስ ከውድ ትንሳኤውን እጠብቃለሁ ለጥለጥኑ ጌም ይመስለው ጸጉሬ መልኩን እስኪቀየር ድረስ በርበሩን በማየት ያይኔ ሽፋሽፍቶች እየተሸበሸቡ ነው ናፍቆታቸው ለመወጣት የተዘጋጁት ከንፈሮቼ በመጠበቅ ብዛት ኩበት መስለዋል የልቡን የፍቅር ልከት ለመለካት ደረቴ ላይ እንደ ጎበዝ ቀስተኛ ተወጥረ የቆሙት ጡቶቼ በድሜና በድካም ብዛት ዘለዋል በዚህ ሁኔታ ቢጫቆ የመጫኛ ጊዜ መድረሱ ነው በ35 አመቴ ከታላቅ ወንድሜና ከታናሽ እህቴ ጋር አንድ ቤት ውስጥ ነው የምኖረው ወንድሜም ሆነ እህቴ አግብተው ወልደዋል ወንድሜ ታታሪ ሰራተኛ ስለሆነ ትልቅ ቤት ሰርቶ ትልቅ ቤት ሰምስሏል እህቴና የወንድሜ ሚስት ቤት ቁጭ ብለው ልጆቻቸውን ከመንከባከብ ውጪ ሌላ ስራ የላቸውም ወንድሜና እህቴ ባል ደግሞ ጧት ኦፍ ሳይንጫጫ ወጥተው ማታ በእንቅልፍ ሰዓት የሚገቡ የሥራ ሰዎች ናቸው። ወንድሜ አንዲት ሴትና ሁለት ወንድ ልጆች አሉት። ሴቷ ልጁ የአዲስ አበባ ዩኒቨርሲቲ የቋንቋና ስነ ጽሑፍ ተማሪ ስትሆን ታናናሾቿ ደግሞ የሃይ ስኩል ተማሪዎች ናቸው። የእህቴ ልጆች ሶስቱም ወንዶች ናቸው። ሶስቱም የኤሌመንተሪ ተማሪ ናቸው። እኔ ደግሞ ምንም ስራ የሌለኝና በቤተሰቦቼን እንደ በሽተኛ የምታይ ነገር ግን ሙሉ ጤነኛ ሴት ነኝ። ወንድሜ ጤንነቴን የሚከታተል የአእምሮ ዶክተር ቀጥሮልኛል። ዶክተሩ በሳምንት 3 ጊዜ መጥቶ ሁኔታዬን ይከታተላል። ቤት ውስጥ ከወንድሜ ልጅ ከኤልዳና ውጪ ሁሉም እኔን እንደ በሽተኛ ነው የሚቆጥሩኝ። ኤልዳና ግን ትርፍ ጊዜዋን ከኔ ጋር ነው የምታሳልፈው። በዚህ ድርጊቷ እናቷ ትናደዳለች። ከኔ ከናትሽ በላይ ለዚህ ችብድ ሴትዮ ግዜሽን ትሰጫለሽ? እያለች ትጮባታለች። ይህን ንግግሯን እህቴ ከሰማች ደግሞ ሰዓት ለብሳ ሰዓት ጎርሳ የወንድሜ ሚስት ጥጓን ታስይዛታለች። እህቴ በራሷ አንደበት በሽተኛ ትበለኝ እንጂ ሌላ ሰው ሲናገረኝ አትወድም። የነሱ ጭቅጭቅ የተለመደ ስለሆነ ኤልዳና ሁለቱንም ተታ ወደኔ ክፍል ተመጣለች። ቀን ሙሉ ያሳለፈችውና ስለጓደኞቿ ሁሉንም ነገር ታወራኛለች። ዛሬ ግን ልታወራኝ ያሰበችው ነገር ካፏ ለማውጣት በጣም ጨንቋታል። ፊት ለፊቴ ተቀምጣ እኔ አይኔን ከማነበው መጽሐፍ ነቅዬ እሷን እስከማያት እየጠበቀች ነው። የማነበው መጽሐፍ ዘግቼ ፈገግታ ያያዩት ምን እንደሆነች ጠየቅኳት። በጭንቀትና በሐፍረት ከተነፈሰች በኋላ
የሚያስጨንቃትን ነገር ነገረችኝ። አክስቴ ፍቅር ያዘኝ አለችኝ። እና ጥሩ ነው አልኳት። እድሜዋ ስለሆነ ፍቅር ያዛት ብዬ አልተገረምኩም። እኔ ፍቅር ያዘኝ ከእሷ እድሜ ቀደም ብሎ ነበር። አክስቴ ምን ላድርግ፣ ልጁን በጣም ወድጄዋለሁ። ማነው ስሙ? አንድ ክላስ ውስጥ ነው የምትማሩት ብዬ ጥያቄ አከታተልኩባት። ሳሙኤል ይባላል። አዎ አንድ ክላስ ውስጥ ነው የምንማረው። ብታየው አክስቴ በጣም መልካም ልብ ያለውና ቆንጆ ነው። ኤልዳና ስለ እሱ ስታወራ ፊቷ እንደ ፀሐይ ይፈካል። ፍቅር ይሄ ነው። ስለምንወደው ሰው ስም ሲነሳ ውስጣችንም ውጫችንም በደስታ ብርሃን ይዋባል። እሷም አሁን ፊቷ እያበራ መሆኑን አስተዋልኩ። ኤልዳዬ፣ እኛ ሰዎች ከራሳችን አልፈን ሰዎችን መውደድና ማፍቀር ስንጀምር ነው እየኖርን እንደሆነ የምናስተውለው። አንቺም ሕይወትን እየጀመርሻት ነው አልኳት፣ ካለኝ የፍቅር ልምድ ተነስቼ። እና እንዴት ነው ልነግረውና ላሳውቀው የምችለው? ደግሞ ቀድሜ ነግሬው እሱ ከእኔ ጋር ተመሳሳይ ስሜት ባይኖረውስ አለችኝ። ፍቅርን በአፍ ተናግሮ መግለጽ አይቻልም። ዓለም ላይ ያሉ ቃላቶችም መሆኑ አረፍተ ነገሮች ወይም ደግሞ ዓለም ላይ በሚነገሩ በሁሉም ቋንቋዎች ፍቅርን መግለጽ አይቻልም። ፍቅር ራሱን የሚገልጽበት ቋንቋ አለው። አንቺ ምንም አይነት ነገር መናገር አይጠበቅብሽም። እውነተኛ ፍቅር ከሆነ ያዘሽ አንቺ ምንም መናገር የለብሽም አልኳት። ኤልዳና የነገርኳት ይግባት አይግባት ባላውቅም እኔ ግን የማቀውን ነገር ነው የነገርኳት። ግራ እንደገባት ምንም ሳትጠይቀኝ ከክፍል ወጣች። ምናልባት እንደ ቤተሰቦቿ የእኔን እብደት አምና ተቀብለውም ሊሆን ይችላል። እኔን የያዘኝ ፍቅር የወረት አይደለም፣ ወይም ደግሞ ለቀናት፣ ለሳምንታት፣ ለወራት ወይም ደግሞ ለዓመታት ቦግልም የሚል ፍቅር ሳይሆን ለዘላለም ብሎም ከሞት በኋላም የሚያበራ ፍቅር እንደያዘኝ እርግጠኛ ነኝ። አሁንም ፍቅር ውስጥ እየኖርኩ ነው። በዚህ ሁኔታዬ የአእምሮ በሽተኛ በሚባል ዓለም ውስጥ አስረው አስቀምጠውኛል። እኔም ፍቅር እብደት ከሆነ አብጃለሁ ብዬ በይፋ እብደቴን ተቀብያለሁ። ኤልዳና በሁለተኛው ቀን ወደ ክፍሌ መጣች። ስትገባ የዛሬው ውሏ ምን እንደሚመስል ለማወቅ ጓጉቼ ፊት ለፊቴ ያለው ወንበር እንድትቀመጥ ጋበዝኳት። አክስቴ፣ ዛሬ ከሰው ጋር ተደባደብኩ አለችኝ አንገቷን ደፍታ። ኤልዳና ቤት ውስጥ ካሉት ልጆችም ሆነ አዋቂዎች የተመሰከረላት ጸባይ ሰናይ ወጣት ናት። ከሰው ጋር መደባደቧን ከኔ ሌላ ሰው ቢሰማ አያምንም። እኔም ያመንኳት አሁን ላይ ፍቅር ውስጥ ስለሆነች ምንም ከማድረግ ወደ ኋላ እንደማትል ስለተረዳኋት ነው። በምን ምክንያት በማለት ጠየቅኳት። ክላስ ውስጥ ከሳሙኤል ጋር የማትፋታ ልጅ አለች፣ እሱ ባለበት ሁሉ አለች፣ እና ዛሬ ወደ እኔ ወንበር መጥታ ተናገረችኝ አለችኝ በልህ። እና ምን ብትልሽ ነው ወደ ድብድብ የቀየርሽው? ሳሙኤልን እንደምትወጁ አውቃለሁ አለችኝ። ማን እንደነገራትና እንዴት እንዳወቀች እስካሁን ሊገባኝ አልቻለም በማለት ከተቀመጠችበት ተነስታ መንጎራደድ ጀመረች። ልጅቷን ደብድባ እንዳልወጣላት ታስታውቃለች። ልጅቷ እኮ አልተሳሳተችም። አንቺ ትወጂዋለሽ አይደል? አዎ አክስቴ፣ እወደዋለሁ። ግን ልጅቷን ከድሮም ቀልቤ አይወዳትም። ደግሞ ዝም ብላ ነገር ፈልጋኝ ነው እንጂ እኔ እንደምወደው በምንም አታውቅም አለች። ትላንት የነገርኩሽን አስታወሽ? ፍቅር በአንደበት የሚነገር ሳይሆን በረቂቅ ስሜት የሚገለጽ ነው። ልጅቷ ያወቀችው አይንሽን አይታ ነው። በተጨማሪ ደግሞ በጸባይሽ የተመሰገንሽ ልጅ እንዴት በዚህ ንግግር ብቻ ከሰው ጋር ትደባደቢያለሽ? በእርግጥ ልጅቷን ከድሮም ስለማልወዳት ነው ብለሻል። ለምን እንዳልወደድሽ አታውቂያለሽ? ምክንያቱም የኔን የምትዩን ነገር ትወስድብኛለች ብለሽ ስለፈራሽ ነው። እንደዛ ስለሆነ ነው በእሷ ንግግር እብድ የሆንሽው አልኳት። ፍቅር ራስ ወዳድ ነው። ያፈቀርነው ሰው ከእኛ ውጪ ሌላ ሲመኝ ማየት ያሳብዳል። ኤልዳና በየቀኑ ወደ ክፍሌ ጎራ እያለች አንዳንድ ነገሮችን ትጠይቀኛለች። እኔ የሚያሳለፍኩትንና
እየኖርኩበት ያለውን የፍቅር ህይወት እንድታውቅና የፍቅርን ቀኔ እንድትገነዘብ ለማድረግ በትልቅ ደብተር ከትቤ ያስቀመጥኩት ታሪኬን ሰጠዋት። ኤልዳና ተቀብላ ደብተሩን ሳትገልጥ አገላብጥ አያየችው። አክስቴ ምንድን ነው? በማለት ጠየቀችኝ። ፈገግ ብዬ ያየዋት ቤተሰቦች ሽብድናት ብለው ይፈረጁኝ ያየሽው ደብተር ውስጥ ባለው ታሪኬ ነው ብዬ ስነግራት ለማወቅ በመጓጓት ይዘው ወደ ክፍሉ አይደጅ። እኔ ፍቅር እንደያዘኝ የሚያጋጥመኝን ነገር ሁሉ የማማክረው ሰው አልነበረም። ሁሉንም ነገር ሞክሬ ነው ያወቅኩት። ኤልዳና ታሪኬን ማንበብ ጀምራለች። እኔም ያሳለፍኩትን አሁን እስካለሁበት በአይነ ህሊና የመቃኘት ጀመርኩ። ሁለቴና አድገቴ ዋግህምራ ሰቆጣ ነው። ሰቆጣ ከተማ ለመኖር ምቹ ናት። በዚህም ምክንያት ከተለያየ ቦታ መጥተው ኑሯቸውን የመሰረቱ ሰዎች ብዙ ናቸው። የኔ ቤተሰቦችም እኔ ከመወለዴ በፊት ነበር ከወሎ ወልዲያ ወደዚች ከተማ መጥተው ኑሯቸውን የጀመሩት። እኔ ሁለተኛ ልጅ ነኝ። የመጀመሪያ ልጃቸው ታላቅ ወንድሜ ቤተሰቦቼ ወደ ሰቆጣ ሲመጡ ሱካቱ ጋር ወደ አዲስ አበባ በመሄድ መኖር ጀመረ። እኔና ታናሽ እህቴ ግን ሰቆጣ ተወልደን እዛው አደግን። ሰፈር ውስጥ በጣም ጸባይኛና በስነ ምግባር የተመሰገነን ልጆች ነበርን። በጣም አስቸጋሪ ሰፈር ልጆች እኔና እህቴን ለመጣላትና ለመደባደብ ቢሞክሩም እኛ ግን በዝምታ አንሸሻቸው ነበር። በተለይ ደግሞ ርብቃ የምትባለው የሰፈሩ ቆንጆና ኃይለኛ ልጅ ነበረች። በድሜ እኔን አንድ ባች ትበልጠኛለች። ርብቃን ከኛ ሰፈር አልፎ የሌላ ሰፈር ወንዶች ለማየት ይመጡ ነበር። ሴቶቹ የሷ ጓደኛ ለመሆን የማይፈነቅሉት ድንጋይ የለም። እኔ ግን የሷ ጓደኛ ለመሆን ፈልጌ አላውቅም። በዚህም ምክንያት ትናደድብኝ ነበር። ግን ሰፈር ውስጥ ስንጫወት እሷ የምታወራውን ለመስማት አብሬ ይቀመጥ ነበር። እሷም ተፈላጊ ነኝ ለማለት እኔን ለማናደድ ስለ ወንዶች ነበር የምታወራው። አፍቅረዋት ስለሚሟዘዙት ወንዶች ታወራ ነበር። ሰሞኑን ግን ከአዲስ አበባ ስለመጣው ሸበላ ወጣት ብዙ እያወራች ነው። ስለ ቁንጅናው፣ ስለ ወንዳ ወንድነቱና ስለሚነዳት መኪና በዝርዝር ነገረችኝ። ይህን ልጅ ለማየት ብዙ ብጥርም ላየው አልቻልኩም። ግን ርብቃ ስታወራ ልጁን ጭንቅላቴ ውስጥ ምስል ሰጠሁት። ማታ ስተኛ በውስጤ ሳልኩትን ጀግና እያሰብኩ እንቅልፍ ይዘኛል። ትምህርት ቤትም ቁጭ ብዬ ስለ እሱ ነበር የማስበው። ሳላቀው ልጁን ወደድኩት። ከዛ ፊት ስለ መውደድም ሆነ ስለ ፍቅር የማቀው ነገር የለም። አሁንም የማላቀውን ሰው መውደዴ ትክክል ይሆን አይሆን አላውቅም። ቤት ውስጥ እንኳን ስለ ፍቅር ሊወራ ይቅርና እኔና እህቴ ተሳስተን የፍቅር ፊልም ካየን ይቆጡን ነበር። እህቴ 7ኛ ክፍል ስትሆን እኔ ደግሞ 9ኛ ክፍል ነኝ። ያኔ ነበር ቤተሰቦቼ እብደት ወደሚሉት ህይወት የገባሁት። ቀኑ ሰኔ 30 ነበር፣ የዓመቱ የትምህርት መጨረሻ። ተማሪዎች ሰኔ 30ን በጉጉት ነው የሚጠብቋት። እርስ በርስ የተጣሉት ተደባድበው የሚዋጣላቸው። ዓመት ሙሉ ሲያሰቃያቸው የነበረውን መምህር ድንጋይ ይዘው ለማስፈራራትና ወደ ቀጣዩ ክፍል ማለፍ መውደቃቸውን ለማወቅ ይችን ቀን ይጠብቋታል። እኔ ተደባድቤ የሚዋጣልኝ ተማሪም ሆነ ድንጋይ ይዤ የማስፈራራው መምህር የለም። ካርድ ተቀብዬ ማለፍና መውደቄን ለማወቅ ነው የመጣሁት። ጎበዝ ተማሪ ባልሆንም ሰነፍ አልነበርኩም። ቀጣይ ዓመት ማትሪክ ተፈታኝ መሆኔን አረጋግጬ መስከረም አንድ በሰላም እንገናኝ ተባብለን ከጓደኞቼ ጋር ተሰነባብቼ ወደ ቤቴ ለመሄድ መንገድ ጀመርኩ። ክረምት ገባው እያለ ስለሆነ ትንሽ የዝናብ ካፌ አለ። ተቀበልኩት ካርድ እንዳይበሰብስ ሰውነቴ ውስጥ ሽጉጥ አድርጌ በፍጥነት እየተራመድኩ ነው። ከኋላ የመኪና ክላክስ ስሰማ ዞርኩኝ። በቀስታ የሚከተለኝ መኪና አለ። መኪናዋን አውቃታለሁ። ከተማችን ውስጥ የቤት መኪና ያላቸው ሰዎች በቁጥር ናቸው።
ይቺ መኪናም በቅርቡ ከአዲስ አበባ የመጡት የሰፈራችን እንግዶች መኪና ናት። የሰፈሩ ሰው እንደ ቤተ መንግስት የሚያደንቀውን ቤት ከአዲስ አበባ የመጡ 3 ሰዎች ተከራይተው እየኖሩበት ነው። እኔ በሐሳቤ ያጀገንኩትን ወንድ ለማየት ስሞክር ሁሌም የሚያመልጠኝ በዚች መኪና ነው። ድጋሚ ዙሬ ማየት ፈራው። ዝም ብዬ ባልሰማ መንገዴን ስቀጥል ድጋሚ ክላክስ አደረገ። ከሩጫ ባልተናነሰ ፍጥነቴን ጨምሬ መራመድ ጀመርኩ። መኪናዋ አልፋኝ ፊት ለፊቴ ቆማ እርምጃዬን ገታችው። ወደ መኪናዋ ተጠግቼ በመስኮቱ ብቅ ብዬ ወደ ውስጥ አየው። ማታ ማታ በሐሳቤ እየመጣ እንቅልፍ የማያስተኛኝ ጀግናዬ ስጋ ለብሶ የመኪና መሪ በእጁ ጨብጦ እያየሁት ነው። ርብቃ ስለ ፈገግታውና ስለ ጥርሶቹ ስታወራ ብሰማም አሁን ግን ፊቱ ላይ የሚታየው ቁጣ ነበር። ከኋላ ወንበር አንዲት ቆንጆ ወጣት ሴት አለች። ክላክስ አድርጌ የነበረው እኮ ላንቺ ነው አለኝ። በምን ምክንያት እየተቆጣ እንደሆነ አላወቅኩም፣ ግን ለምን እንደዚህ ይቆጣኛል? እሱ አባቴ ወይም ደግሞ ወንድሜ አይደል ብዬ አሰብኩኝ። ምን ፈልገህ ነው አልኩት እኔም ተኮሳትሬ። ደግሞ ትቆጫለሽ እንዴ? ወደ መኪናው ግቢ በማለት የባሰ አበሳጨኝ። ለምንድን ነው የምገባው ብዬ ጥየው ለመሄድ ፊቴን ሳዞር ከኋላ ወንበር የተቀመጠችው ቆንጆ አናገረችኝ። የኔ ቆንጆ አንድ ሰፈር ስለሆነን በዛው ልናደርስሽና ሌላም የምንነግርሽ ነገር ስላለ ነው ብላ በአይኗ ተለማመጠችኝ። እኔም እሷን ለማክበር ብዬ ይሁን ወይም ደግሞ ከእሱ ጎን ለመቀመጥ ፈልጌ ባላውቅም ብቻ መኪናው ውስጥ ገብቼ ተቀመጥኩ። ግን እሱ እኔን ያናገረበት ሁኔታ ስላናደደኝ ለምን ፈልጋችሁኝ ነው? ደግሞ የማታውቀውን ሰው በዚህ ሁኔታ ማናገር የለብም አልኩት በንቀት እየገላመጥኩት። አሁንም ድጋሚ በቁጣ ተናገረኝ። እኔን እንደዚህ ከመናገርሽ በፊት ጎንበስ ብለሽ ሱሪሽን ብታይ የተሻለ ነው። ይህ ንግግሩ አሸማቀቀኝና በቀስታ ጎንበስ ብዬ ሱሬን አየሁት። አሁን አንገቴን ቀና አድርጌ የምቆጣበት ድፍረት አጣው። እንዳጎነበስኩ ቀረው። የለበስኩት ነጭ ሱሪ በወራዬ የሴት ፈሳሽ ተበላሽቷል። ትላንት ስለጨረስኩ ምንም የንጽህና መጠበቂያ አልተጠቀምኩም ነበር። ተሸማቅቄ ተቀመጥኩ። ከኋላ ያለችው ወጣት ሴት እንደተሸማቀቅኩ ስለገባት አይዞሽ፣ አትደንግጪ፣ ይሄ ሁላችንንም ሴቶች የሚያጋጥም ነገር ነው። ወንድሜ ተኮሳተረብሽ እየጠራሽ ዝም ብለሽ መንገድሽን ስለቀጠልሽ ነው ብላ ትንሽ ዘና እንድላደረገችኝ። በዚህ ድንጋጤና ጭንቀት ውስጥ ሆኜ እህቱ መሆኗን ስሰማ የበለጠ ሰውነቴ ዘና እያለ መጣ። ግን በዚህ ሰዓት ይህን ጉዳይ ማሰብ ነበረብኝ። ራሴን ታዘብኩት። ሁላችንም ምንም ሳናወራ በዝምታ እንደ ተዋጥን ሰፈር ደረስን። በመስታወቱ ዞሬ ሳይ አባቴና እህቴ የግቢያችን በር ላይ ቆመዋል። ከዚህ መኪና ስወርድ አባቴ ካየኝ ብዙ ጥያቄ ያበዛብኛል። ስለዚህ ቤቴን አልፌ መውረድ አለብኝ። ግን እሱ ሊያወርደኝ ፍቃደኛ አይደለም። የኔን ፍቃድ ሳይጠይቅ ወደ እነሱ ቤት ወሰደኝ። አውርደኝ እያልኩ ብጩህም እሱ ምንም አልመሰለውም። እህቱ ግን እኔ እንድረጋጋ እያባበለችኝ ነበር። እንደ ቤተ መንግሥት በውጭ እያየን የምናደንቀው ቤት ውስጥ ገባው። ቤቱ የእውነትም ቤተ መንግሥትን የሚመስለው የቤቱ ቀለምና የወለሉ ልስላሴ በጣም የተለየ ነው። ቤት ውስጥ ያለው ዕቃ የከተማችን ሀብታሞች ራሱ የላቸውም። ሁሉም ነገር ለእኔ ብርቅ ሆነብኝ። ሻወር ወስጄ የእሷን ቢጃማ ለበስኩና የተበላሸውን ልብሴን በፌስታል ቋጥሬ ለመሄድ ተዘጋጀው። እኔ ሻወር እስከምወስድ ምግብ አዘጋጅታ ጨርሳ ነበር። ምግብ አዘጋጅቻለሁ፣ እሳት በየትም አትሄጂም በማለት የያዝኩትን ፌስታል ተቀብላ አስቀመጠችው። እኔም ያለምንም ማቅማማት ወደ ምግብ ጠረጴዛው ቀረብኩ። ምግቡን መመገብ ከመጀመራችን በፊት ራሳቸውን አስተዋወቁኝ። እኔ ሃና እባላለሁ፣ እሱ ደግሞ ወንድሜ እስክንድር ይባላል አለችኝ። እኔም ስሜን መናገር ስላለብኝ በትንሹ ፈገግታ እያሳየኋቸው ቃል ኪዳን እባላለሁ
بمالت واقواتشو مقبو بتقامي تافت نبر دا امريكا كمن نات عديسا وايمت عشيت سلسراتشو نمسل ولو منقر يتليو نبي بلتن سنچارس حانا نامس جيني سكندرن دمو غلامت شو كبيتو تاو بيت سقاوا عديس بجامع لبشي ساون بكوتا تايقوين أهتي ناني يسو لبسن دن لبساي فكادل نم نيم لبسين ده تبلاشن نا أمارات ساتا يقواد دنيا لبشين دمت أو تناغري كبوتا ملدكو بنقاتاو يهان نان بجامعات بيجي لاتير كوين يهير كوت لولت تالاما نبار عندنياو لبسوان لمل سلاتيون ولتنياو دقمو كوتونن نا تنادا جونون دموال لمايت نبار گنزاری اسوسهون ساکیت آونا تجواچو بالا بیتوانه علو که بالا بیتو کسلمون گاراست او کن تینش کسugar کوچبی یاورچه و دبیهی تملاسکو لکناتوچ اسکندر لایو لاغین والچال کم ربکام سلسو ماوراتو آنندکت تلچنو یتندم تاغین یو بالاو کم اگین تاون دان نگر چوست تاورا بد آم کنانو بر عندکان اتفت ارونگر انینم من دربکا بگواردنگو چاین تفلاگین دونا در رگین. ده تلمدو اولاچنم سب سب ببلن تکمتن. یربکان یتلمدو ری یسمان ساله. عندموتر ودنگا یکن نفسی متا. ربکا بفگگتان نا بگوگو تیاییچ. متا اسکندر متا. بمالت کتکمت اچبت تنس اج. موترو فیتلفیتا چن کومه. امالایو نا کوستار راون شبلا فیت لفیتی کوموسایو منال نیم اندربک آکون جو بهون ویم دگمو ایت سبوچی اندسوا چر لبسند لبسنا اندکوا کوال بی فکر لیم بیه تمنیو اینی تمنیوت آونیمت او سوال لیانا گراس لمسالی نبر گن نگرو تگلابی توشونه اسکندر انینی یایه نیمو ترو لوچی آلین بت آم دنگت چه ربکانایی وات سوامونچ لیلوچ گوادنگو چه دنگت او آنی لعفتت اول آنی نو بیه به فراتی تن تبعت بکود ایا کود سوگن ملس کم ملسیلک و دنیم تو تشکمو موترولای سکلین بونی تاو بدنگتم بگوادنگو چه فت اندزع سلادر رگدس بلونیال موترلای لامجم ریاگزی سلونی ود تاوت بفرات و جون تمت مادر گاک فی تلت افکوبت. اینو چنچ افینی ارانون یاشت تلو آبریو کن نفکو. یه تن دو سدن یاوا کوت و ترون سیا کوم نبر. که سفرات چنو تن یک تمو مچ ارشا و دالو ترارانه نبر. یزونیه داو. یه ترارو چ افلایت کمتن کتمون باینات چن مکانیت جمرن. گنودازی لمن یزونیه دمتا. اسکاون ایه گبایی ندارم. وزی که متوجه جمروی تمچین میبود تا بچانم. لیلا لمزناییمونه گزی مسال فیمیون بودهایم. به مالت کتماتچن نرتاد علت. برگت اسون دبرک کم میاد دیسابانی متاو. انانی لمن دنود زیزه اینی متاهو. بچه مون سلسلچین. گوادنگی اند تو نیفلگالو. به مالت لمزن مراگزی فجگاله. فجگ تاون سای اینین کسی من ساتل چال کنم. بگید دیتا کنی زهنگی متاو. آبادی ناناتی کسی موی چینی نکاتن کتما لک امیدی نور بال. با مالد تینش فرات چالچ ربت بمکرم نگذرین اندهت آلچ آت ها بمکتر. آبادش ناناتش یا پولیس کماندرن دونوی تا کمشینو. آلین. اندیشند داو کالو کم. اسرع راچ آفلای کوچبلن سلکت ما آندان دنگاروچنی یا وران کویتن. ملسو سفر در رسیم. کزاش کن بوالا گوادنگو چه سلسویت ایوکوی نبر. بتا دگاگامی ازای تراراج آفیدن گزین نسلف نبر. سو سلاس گرده دنیون انی سلف اللکو بالاوکم اولای یمن نفاف گوادنگامو چوننال. سفر است بس اوای آرهای نبر کتلج اولای یتا دواد دو. لسمو تا ودبیتا چنمی مت اوسو برکتوال. کزی بفیت یه ساده بوی ساده باه چون کوک من گرال کوت روم نبر. اولای مساده بمونه من نک الفلگم. ربکا اسکندر کنیگار گوادنیان دو نست اوق سلسو کفون گر ماورات جمرالج. آنیم من داد رو تگست سلیلین آفر دمیابل لواد.
بدمي بتبلت إنجم دبدب لاي جنال شالت إنجم سندب وادب الناتو عدر رساج بندتي يجواج ودنيا بيتي داج يدمون يلجوانا فنج آي ياسايج لبيت سبوچي دمسوانا سماج بيت سبوچي متوين باوكم كتاي تلمدا نبر زارو كتاقن دولاك عرش نبر كبيتن دالو تعاتك لكالكو بزي كتات بد آماز زنكو بكنياتم كبيتي مالو تعاكونا سكندرن ماغنية تالجلم بزاق زيداق مو موبايل سلك بوري نونجي منسامو النبرم يبيت سلك نبرا لو ينسوني بيت سلك داق موالاكوم بچا ياللنيا ماراج تان ناشرتين اقبابتشي كبيتي موت عبتن منقد مفلقنو ودماتا كابي وكل نادر قنو بلن كبيتو تان ارتي كقوادنو تشواج وعاتا ستجمر نيداق مو ودنافق اين بوتا يدكوين كتراراو سدرس ينافق اينن سو ينافق اين بوتا لياقين يوت كوچ بلو بحساب توتوال كقونو هجي كوچ عالكوين ممتعاتي بتقام دس بلو تال اندنافق كوت اينو تشولا يتا ينبر نافقوت بچاسيون ليلام نگري يايونو ولتاچنم يتاين بايناچن مورات جمرن بمتايت بچاسم يتاچنن تغلالزن يسور مجاگن دس يميلنا يمياس دنگت نبر سالاس بو كنفرين سامين يمجمري سلونا منن دمي بالنا منن دمي درق سلم مالوك دنگجي كمكمجي تنسجي تملشي كوبجالكو بوني تاي يساكا منو اس دنگت كوشن دي آلين آرى አልደነገጥኩም አባቴ አባቴ የምናገረው ጠፍቶብኝ የማይገናኝ ነገር መዘላበት ጀመርኩ አባትሽ ምን ሆነ ናፈቀኝ በማለት ከተቀመጥኩበት ተነስቼ በተቀመጠበት ተቸው ወደ ቤት ሮጥኩ ኳላዬ የስክንድር ሳቅ እየተከተለኝ ነው ቤት እስከምደርስ ከንፈሬ የተንቀጠቀጠ ነበር ቤት ስገባ ከንፈሬን በሹራቤ እጅጌ ሸፍኜ ገባው አባቴ አስተውሎ ያየኝ ለምንድን ነው አፍሽን የምትሸፍኝ ሲለኝ ያወቀብኝ መስሎኝ ሰውነቴን በፍርሃትና በድንጋጤ ሲርት ተሰማኝ አፌን ማለቴ ጥርሴን አሞኝ ነው በማለት ከአባቴ ጥያቄ ለማምለጥ ስሞክር የእውነት ያመመኝ መስሎት ጥርሴን ለማየት ወደ እኔ መጣ ጭራሽን ደው መንገድ ከፈትኩለት አምላኬ ሆይ የዛሬን አውጣኝ እያልኩ መጸለይ ጀመርኩ አባቴ አፌን አስከፍቶኝ አገላብጣየኝ ግን ምንም መጥጠም ሆነ የደማ ነገር የለም ዛሬን ነውና አሞሽ ካደረ ነገ ሆስፒታል እንሄዳለን አለኝ አንዳንድ ሰዎች መጀመሪያ ሲሳሙ ይደነግጣሉ የኔ ግን የተለየ ነበር ድጋሚ እስክንድርን ለማየት አቀማጣው የተሽኮረመምኩ ነበር የማየው እሱ ደግሞ እኔ የስሽኮረመም በጣም ደስ ስለሚለው እኔ ለማሳፈር ይሞክር ነበር የኔና የስክንድር ግንኙነት በጣም እየጠነከረ መጣ የኔ ቤተሰቦች ስለሱ ባያውቁም የሱ ቤተሰቦች ግን ከማውቅ አልፈው እንደ ቤተሰባቸው ቆጥረውኛል ትምርት ስንጀምርም ትምርት ቤት ከረፍት በኋላ ያለውን ክላስ እየቀጠው ከሱ ጋር ነበር የምውለው የተመንግስት ከሚመስለው ከህቱ ቤት ወጥቶ የኛ ትምህርት ቤት ጎን ያለው ኮንዶሚኒየም ቤት ተከራየ ግን አሁንም ብቻውን አልተከራየም ባሁኑ ከአዲስ አበባ ከመጡት ጓደኞቹ ጋር ነው አብሮ መኖር የጀመረው አንደኛው እንደሱ ቆንጆና ማላይ ነው ሌላኛው ደግሞ በጣም ቀጭንና ሰውነቱ ከነጭ አልፎ የገረጣ የውጭ አገር ዜጋ ነው ምን እንደሚሰሩና ለምን እዚህ እንደመጡ አላውቅም እንኳን እነሱ ይቀርና የኔ የምለው እስክንድር እዚህ የመጣው እህቱና ባሏ እዚህ ሥራ ስለተመደቡ እነሱ ሀገሩን እስከሚለምዱት አብሯቸው ሊሆን እንደሆነ ነው የማውቀው እነሱ ሀገሩን ቢለምዱትም እሱ ግን አልተመለሰም እንደውም ይባስ ብሎ ጓደኞቹን አስከትሏል ቆንጆውና ሀበሻው ጓደኛው ናቲ ይባላል ነጩ ጓደኛው ደግሞ ጆኒ ከጆኒ ጋር በተሰባበረ አማርኛው በጣም ተግባብተናል ከናቲ ጋር ግን ከመጣላት ውጪ በሰላም አውርተናል አውቀም
አንቺ እኮ ገና ጩጬ ነሽ። እስክንድር አዲስ አበባ ብዙ የሚወዱ ሴቶች አሉ። እያለ ያናደደኝ ነበር። ናቲ እኔን ከእስክንድር ለማራራቅ ብዙ ቢሞክርም አልተሳካለትም። በመጨረሻም ሁለታችንን ለማለያየት የሞከረው እኔ እንዳልጎዳ አስቦ እንደሆነ ነገረኝ። እስክንድር ወደዚህ የመጣው ከሚያሳድዱት ፖሊሶች ለመደበቅ ብሎ እንደሆነ ነገረኝ። እኔ ግን እስክንድርን ጠይቄ እስከሚነግረኝ አላመንኩትም ነበር። ሁልጊዜም ከምንውልበት የተራራው ጫፍ ተቃቅፈን ቁጭ ብለን የከተማውን ድባብ እየቃኘን ነበር። እስኩዬ እናቲ ግን ጥሩ ሰው ነው አልኩት ከቅፉ ሳልወጣ። አይደለም፣ እሱም ሳይሆን እኔም ጥሩ ሰው አይደለሁም። ማንንም አትመኝ። እኔ ከማውቃቸው ሰዎች መካከል አንቺን ነው የማምነው። እኔ በሕይወቴ አንዳች ንጹሕ የሆነ ሰው አይቼ አላውቅም። ዙሪያዬ በአስመሳዮችና በክፎች የታጠረ ነው። ከነዛ ሰዎች መራቅ አልችልም። በጣም ተስፋ ቆርጬ ነበር፣ ግን በመሃል አንቺን ስላገኘው ለመኖር የሚያጓጓኝ አዲስ ሕይወት እየዘራሽብኝ ነው። የዩኒቨርሲቲ ትምህርቴን አቋርጬ ወደዚህ የመጣሁት ከቅጣት ለማምለጥ ነው አለኝ። ስለምን ቅጣት እንደሚያወራ አልገባኝም፣ ግን ናቴ የነገረኝን ነገር በደንብ አብሰለሰልኩት። ከምን ቅጣት በማለት ራሱ በአንደበቱ እንዲነግረኝ ገፋሁት። እኔና ጓደኞቼ የሰው ሕይወት አጥፍተናል በማለት ቅስሜን ሰበረው። ከቅፉ ወጥቼ በድንጋጤ አየሁት። ነፍሰ ገዳይ ነህ? አዎ ነኝ። ሌሎችም ወንጀሎችን ሰርቻለሁ። ናቲ ከሚነግርሽ እኔ ቀድሜ ልንገርሽ ብዬ ነው። አሁን የሚያወራውን ነገር ቁጭ ብዬ መስማት አልቻልኩም። በተቀመጠበት ትቼው ሄድኩኝ። እንደ መልአክ የማየው ጀግናዬ ጨክኖ የሰው ሕይወት እንዳጠፋ ሳውቅ ደንግጫለሁ። ግን ደግሞ የእሱን ወንጀል ለመሸፋፈን ራሱን ለመከላከል ሊሆን ይችላል፣ ወይም ደግሞ አጋጣሚ ሳያስብ ይሆናል በማለት ራሴን ከእሱ ለማራቅ ምክንያት ፈጠሩ። ለሁለት ቀን ከእሱ ርቄ ካሰብኩ በኋላ ወደ እሱ ተመለስኩ። የፖሊስ ልጅ ሁኜ ሐቅን ደብቄ ወንጀለኛን መረጥኩ። ወደ ቤት ስገባ ሁላቸውም በሐሳብ ተውጠው ተክዘው ነበር። እስክንድር እኔ መምጣቴን ሳይ ተነስቶ አቀፈኝ። ሁሉም ጭንቀት ውስጥ እንዳሉ ያስታውቃል። ወደ እሱ መኝታ ክፍል ይዞኝ በመግባት አቅፌ ፀጉሩን እያሻሸው እንዳስተኛው ጠየቀኝ። እኔም አቅፌ ፀጉሩን እያሻሸው ምን እንደሚያስጨንቀው ጠየቅኩት። ምን ሆነህ ነው እንደዚህ ጭንቀት ውስጥ የገባኸው? ምንም አትጠይቅኝ፣ ዝም ብለሽ ቀፊኝ። ሌሊቱን ሙሉ እንቅልፍ ባይኔ ያልዞር ብሎ ነው ያደረው። እባክሽ ትንሽ እንድተኛ አርጅኝ ብሎ እንደ ሕፃን ልጅ ጉያዬ ውስጥ ተሸጎጠ። ብዙ የምጠይቀው ጉዳይ ቢኖረኝም ግን በዚህ ሁኔታ ውስጡ ነው እሱን ማጨናነቅ አልፈለግኩም። እንደ ሕፃን ልጅ ፀጉሩን የደባበስኩ አስተኛሁት። እኔም እንቅልፍ ወሰደኝ። ከአንድ ሰዓት በኋላ እስክንድር ቀሰቀሰኝ። እሱ ከኔ ቀደም ብሎ ነበር የተነሳው። ቤት የምሄድበት ሰዓት እንዳይረፍድብኝ ብሎ ነበር ቀድሞ የቀሰቀሰኝ። አንገቴ ስር ገብቶ የሳመኝ ተነሽ የኔ ትንሽ ይርግብ በማለት ቀሰቀሰኝ። ከቅድሙ አሁን ድብርቱ በትንሹ ለቆታል። እኔም ቤት የምገባበት ሰዓት እየደረሰ ስለሆነ ለመሄድ ተዘጋጀው። እስክንድር ሊሸኘኝ የሞተሩን ቁልፍ ሲያስነሳ ናቲና ጆኒ እሱ ከቤት መውጣት እንደሌለበት ነገሩት። ለምን እንደከለከሉት አልገባኝም፣ ግን ዛሬ ሁላቸውም የሆነ ነገር ሆነዋል። ነገራቸው ሁሉ ተለይቶብኛል። እኔን ግራ የገባኝ ከዚህ በፊት እሱ እነሱ የሚነግሩትን ሐሳብ ተቀብሎ አያውቅም ነበር። ዛሬ ግን በእነሱ ሐሳብ ተስማምቶ ከቤት እስከምወጣ ብቻ ሸኘኝ። ምን እንደተፈጠረ ባውቅ ብዬ ተመኘው፣ ግን ማንም ምንም አይነግረኝም። በጣም ነው የምወድሽ። በጭንቅላቴ ውስጥ ከተሸከምኩት ስቃይና ከሰይጣኖች ጓደኞቼ ትንሽ ረፍት እንዳገኝ ስላደረግሽኝ አመሰግናለሁ። ከዚህ ሁሉ ስቃይ ወጥቼ ቀሪውን ሕይወቴን ከአንቺ ጋር ሰላም ያለበት ረፍት እንዲኖረኝ የምታምኙን አምላክ ጠይቂልኝ። አነጋገሩ በጣም ልብ የሚነካ ነበር። አንተ ራስ አልቅሰ ከተማ ጽንከው ለዘላለም የማያቋርጥን ሰላም ይሰጣል አልኩት። በአነጋገሬ ፈገግ ብሎ እኔ እጄም ሆነ ልቤ በክፋት የሰለጠነ ነው፣ እንዲህ በቀላሉ ይቅር የምባል ሰው አይደለሁም ብሎ እኔ ሌላ የማጽናኛ ቃል ሳልናገር በፍጥነት አሰናበተኝ። ከእሱ ተሰነባብቼ ቤት እስከምገባ ድረስ ስለ እሱ እያሰብኩ ነበር። ዛሬ እናቴና አባቴ
كبيرو تولو التملسون اهتين منو نو نو بي يستيقات كسراب اكزي تملسون دنبرنا اسشكو يسرا تدولو الله چون ديدو نگارجين اني ودا بيت كقبو كقماي ساعت بوالا ودا بيت تملسو زاري كهاتي بكر بزوريان لطولو دبرتو استناتشو اباتي ناناتي اندزي يميونوت كباد سراسي قط ماتشونو زاري قط ماتشو يقدي يون جلن دونا سلا قدهو سيناقرو سمواتشو عند كادي سابي متا سقرالووت سو تغلو وانزدار تتلون دتاقين ياسا سما بدنقات انا بترتاري تقاقنوچو يكو دايس اقروچ كومو وانجلن يون سو يفلقوتن دونا اباتي سيورا لليتو نغتو اسكندرن اسكم ماغينيو چاكول ولو ترتاري انسو لاينو يزاريو يسكندرو نيتانا يغوادنيو چو چنكت اند ترترو اسكددو نيال توات وفسين چاچا نتلال بشي بيتاكشتيا الليهد نو بيي ود اسكندر بيتيركو برون كانكوكو بوالا لمكفت بزو ديك آنباري فجباتشو ناتي كفتو نيندون كوينساي بفويتا تنستو ندقوا قبزين بتوات ينيزي مقنجة تاسدنگ تواتشوال منو نشنو بزيلا لي تيمتاشو اسكامي نقامكو يتال چالشم علي ناتي كتابة تقلاق قلبتا نقاقر ترتاري لمن ناقر فرعو النسو باونوس اسكندرن لبتشو لمن ناقر اسمكو النسو باونموكو اسوي ردانيال اسكندرن الجيجي ودامين تاكفلو قبو چقرا ليني فكر በማለት ጠየቀኝ እኔም በጭንቀት ተንፍሼ ጥርጣሬ ለማጽዳት ጠየቅኩት ይሆነ ከአዲስ አበባ የመጣ ሰው ሙቶ እንደተገኘ ቤተሰቦቼ ሲያወሩ ሰማው በተናገርኩት ነገር ቢደነግጥም ምንም እንደማያውቅ ለመምሰል ሞከረ እኔ ግን አይኖቹን አይቼ ሲያሽና እውነት ሲናገር በደንብ አውቃለሁ እና የምታቂው ሰው ነው ደግሞስ በጧት ዜ መጣሽ ወይ ልትነግሪ ነው አለኝ ሊነግረኝ ፍቃደኛ ስላልሆነ ነው እንጂ ከመዋቹ ጋር የሚያገናኛቸው ነገር እንዳለ አረጋግጫለሁ እኔ እንዳውቅ ቢፈልግ ራሱ ይነግረኝ ነበር ስለዚህ ልጫ ነው አልፈለኩም አይ ከአዲስ አበባ የመጣኑ ስለተባለ ደንግጬ ነው ከአዲስ አበባ የመጣ ሰው የማቀው እናንተን ስለሆነ ፈርቼ ነበር በማለት ወሬውን ቀየርኩት እሱም ለዚህ እንዳልመጣው ገብቶታል ቃልዬ አንቺ ገና ልጅ ነሽ እንድትጨናነቂና ችግር ውስጥ እንድትገቢ አልፈልግም አንቺ ምንም የማታውቂ ንጹህ ሰው ነሽ ስለዚህ ንጹህ ነገር ደግሞ ቆሻሻ ቦታ ላይ መገኘት የለበትም አሁን ወደ ቤት ሂጂ ሰሞኑን ጥሩ ሁኔታ ላይ ስላልሆንኩ ስረጋጋ ሰፈር መጣለሁ በማለት ከቤቱ አሰናበተኝ የዛን ሰሞን አባትና እናቴ የሚያወሩትን እየተከታተልኩ የእስክንድርን ሁኔታ ማወቅ ቻልኩኝ ከተያየን ሳምንት አልፎናል ከናፍቆቱ ለማምለጥ ቤት ውስጥ ሰራተኛችንን ስራ ያገዝኩ ራሴን አደክም ነበር ዛሬ ደግሞ እሷ እንድትቀመጥ አድርጌ ሙሉን ስራ እኔ ነበርኩ የሰራሁት ስራስ ጨርስ በቀዝቃዛው ውሃ ገላይን ታጥቤ ለማረፍ ጎኔን ሳሳርፍ እህቴ ከወደ ውጭ እየሮጠች መጣች እህቴ እርብቃ የነገረችን ቆንጆ ልጅ እየጠራሽ ነው አለችኝ የት ነው ውጭ ቆማል አልኳት በደስታ ከተኛውበት እየተነሳው ሷም አብራኝ ለመውጣት በጉጉት እየጠበቀችኝ አው ውጭ ቆማል እቴ አብርሽ መጣሉ አይደል አትመጭም ብያት ወጣው አይኖቼ እሱን ፍለጋ ተንከራተቱ ትንሽ ራቅ ብሎ ካለው ትልቅ ዛፍ ተደግፎ እየጠበቀኝ ነው ሳይው እየሮጥኩ ያቀፍኩት በጣም ናፍቀሽ ነበር በማለት አቅፎ አንገቴን ሳመኝ የበለጠ ናፍቆታችንን ለመወጣት ተያይዘን ወደ ለመድናት የፍቅር ርስታችን ሄደን ሳምንት ሙሉ ወደዚህ ተራራ ብቻዬን ነበር መጣዬ ነበረው ብቻዬን ስመጣ ቦታው ትርጉም የሌለውና ወቱ የተገፈፈ ምድረ በዳ ሆኖብኝ ነበር አሁን ግን ገነት ውስጥ እንዳለ ትልቅ መስክ ውበትና ግርማ ሞገስ ተላብሷል ተቃቅፈን ተቀምጠን በዝምታ ትንሽ ከቆየን በኋላ እናፈቀኝና እንደበቱን መስማት ጀመርኩ ያለኔ ሳምንቱን እንዴት አሳለፍሽው አረ በጣም ከባድ ነበር ከዚህ በኋላ ግን ይሄን ያከላጥቼ መቆየት አልችልም አልኩት ምንም ሳይናገር በዝምታ ትንሽ ከቆየ በኋላ አይኖቼን በስስት ያየ
أنا باك على كموقش بفيت تنقلات يوست جغنا شادر قشاس كم تشين عندنا برنقرشين يال أونا مين من قرشين باك على برش بالنورم تنقلات يوست جغنا شون يندك التلفل قالو أنا ميتن بوتابون أنشين ساسب سلامنا عرفتي سمعين يال ألين أينون باي مولا سماتات بات عام سلم فرادنا قدكو اسكو اهرف أنا دزينك الدالفل قم ألكوت بكوتا ويشات بساجي دقمو بتعامل دم وافكرش اندات رشي آلين دس بميلنا لجورو بميت عفت عندباتو غني زاري وخوني تاو ليه تبلو بينال اني كاليل لو اندازيات تادرگي اندازيادرگي يال بمكر سياد جنانك اينكو يتن كاليلو كمبتا ليه تاكاكفن تسنبابتن ياتي كان انينا جغني باكالي تلايين باتك اندبارج كزان غزي بوالا سمماغ نتال چالكم لأهتون ستايقات ودوج انده يدن نا اسوام مهيدو ناو وكتشو كيه دبوالان دونه نگره چين تقافاج ايو تاس جمروين مرارا درگو بين يدن بيتوست سابايه مولولا مولو تاكاياره بيت سبو چه گراسي گابو يكو ردان نتدميوست سلونه چنو بلو دم دموال بزيوني تاي اندامه تاس كود داروكو گن كاك انو دك اني يباسب بين سيمتا منالوات اير ستك اير ترگا گالج بلو لاندور ولدي آياتو چي غار لاكو لاندور انسو غار بك امتم يانيت ان النت يتشاشا لسيون ايا باسب بتيدا كاندور بوالا ودبيت سوو چي تملزكو مسنانيه يونتشو نهتو لمت اياك ودبيتو هيدكو حانا انددرو بفلق لقساقوا سيون بمبان ببري تقبلتشي يلبسچو انت قرلبسنا بمباي ميتات ابوان فيتوان ساي الناتوا يموتو مسلوين وست ازنا جن الناتوا ساون بمولو عيني ساو يميالك بني ميمسلين النا يمسها السالة جغنينو السومونو نساوك دركي كارو كلب كازنو امباي قدم يمي بالو ابا والنجي ونتن دالو نياوكو تياني نبر عندم ممبازللا كيني الفسسم جن يقوم كوبات مدر تغلب عبت اجبين يالك اساج يتلافيتي يقوم اجوهان تزاك ازاك اجبين كاتي نشكو يتابوالا هلو منقر جل مونو راسين ساتكو لسن ساعت عينين اندج افن كوبالاوكم سقلت اجن بيتيوست ببيت سبوت شي تاكم بينا بار كاننا بيت ودازين ديت اندامتو نيالاوكم كزانك امبوالا أنا كمان كباك بوجي بمن مكنيات راسين اندسات كوت ايكو انياوكم أنا مازانين بوست اي تشكم ميمنور جمروك بالك سننا تنشن با بفسن لتنشك زي تنفسن دم الباوكم جن مالك اسال جالكم بيت سبوچي هوني تهي سلاسا السبات جو كسكوت اوت اچي وداد دي سابا بميد كتالاك اندم ميگارن دنورا درگو አጎታችን ሲሞት ያለውን ነገር ሁሉ ለወንድሜ ተተውለት ነበር የሞተው ወንድሜ ታታሪ ሰራተኛ ስለሆነ ሮን ያሻሻለ ለኔም ለህቴ መጠጊያ ሆነ 12ኛ ክፍል መልቀቂያ ፈተና ተፈትኜ ነበር ወደ አዲስ አበባ የመጣሁት ዩኒቨርሲቲ መግቢያ ውጤት ቢመጣልኝም የተመደብኩት ጅማ ዩኒቨርሲቲ ነበር ወንድሜ በዚህ ሁኔታ ከቤት ሰብርቄ መሄድን ስላልፈለገ አብረ ሬሱ ጋር የኖርኩ እንድማር እዚሁ አዲስ አበባ የግል ከፍሎ አስመዘገበኝ እምማረው ወንድሜ ለማስደሰት እንጂ የወደፊት ህይወቴን ላመቻችበት አልነበረም ታናሽ እህቴም እኔን ተከትላ ወደ አዲስ አበባ መጣለች ቁም ነገረኛና ቅመም ስለሆነች ወንድሜ ለሁሉም ነገር የሚያማክረው እሷ ነበር እኔን ግን እንደ እብድ እንጂ ጤነኛ ናት ብሎ ያስብም አንድቀን ከመማርበት ኮሌጅ ወጥቼ ወደ ቤት ለመመለስ ቁሜ ታክሲ ስጠብቅ ስለፊቴ ቅንጡ መኪና መጥቶ ቆመ መስተዋቱን ዝቅ አድርጎ እጁን አወለበለበልኝ ከተውስተውቼ መካከል አንዱ ነበር የስክንድር ጓደኛ ናቲ ነበር ወደ መኪናው ገብቼ ሰላም አልኩት ቤት እስከምደርስ ስለጤንነታችንና እየተማርኩት ስላለው ትምህርት አወራን እንጂ እሱንና እኔን ስላስተዋወቀን ጓደኛችን ምንም አላነሳንም ስልክ ተቀያይረን ተሰነባበትን
ناتین که گنجوت بوالا سلط آوت سکندر محسوب جمرکو به ترگاگامی مگناینگت جمرن به مکین اسمت آ یا یه چینه تی فکرنگی آسکو مسلط لوندم میند گرچو که کلاس ملز وندم می بگذی کسرات ملشو آنینیه تبک نبر فلافی تو کوچن دلازده این یه متنگرین عادیس نگرالله به مالت اندتلک وندم من تو تکوسات رو تیکن سلامن گودای به مالت یکی اونن دیابر رالین تیکوت فکرین عالش یکی او کزیه تلیه مسئولی نبر تیکن لام ملس علاق مامم آوالن آو نون دیم تاکو و در دیسابا که ممتعتی به فیت کنه اسکوت نشی سلا زیاست تو کینه نه سلا سوبه دنبال نوک اندتا ما رسو یه تو مرچ آ اکبرو لمت توک زگ جمونو ناس او کین ازی ممتعتی چلم لمن اسکبر ریش انگشاد لمن دی آلین ناتی فکرنگی مسئولات چونه بر نوتوال بمالت وندم می ناس دنگت کود اهت این دگمو اندت تسک عدر رکوات وندم می بتناگر کسنگر گرات اگاب توال کالیه کمرشن نو بمالت حزنین کنی وردو ودسو یمید مسلوت نو مسل آت بکوات کفین اهت یمر مونم ستاوک اینو چینی یایی چی کرتا تایی کچین اونم سلسو یاسب کندونه نا الاندم اقرب اندال چالک لوندم می نگر کود این که وک ابوالا کزی چگرن دوتا یه امرو حکیم کتر لین یه تاکم کبیونم یه تزتا مادرینی می کفتون ناتین بکم بک انا گنیو نبر سونسا گنیو کس کندرگاری تا گنانگوی مسلنگل گنانگ تا چن سی دگاگم ناتی لنی فلاگو تندال لو نگرین اگوادنگو یا لنگم فکری یا وکا اندیتن دزی حس بالو بیی تنادد کزی بوالا کنین دیرک لنگ رو هیر کوین کزی بوالا لای حال فلگم الکوت بکوتا لمن بمالت مکنیاتین دیگین بالگی سلونگ انی کوی گواردنگا فکرنگا نین آونم تا فکرو یلشن دی تیاکیو بت آمی میان نادددن نا بت افی میاس متا سلنبر بت افی متاوت ناتی منم ساین ناگرین لمن یه دوولن دونه بالاوکم سلکاوت اتو دووله یه دوولو با ویدیو نبر سلکو تانستو یه دووله لسو یه سلکو سکریل لیگه چاله انیم بدن گاتی سلکو لیفت چی کر رو اون یه یوت بالو سو مکنیات فتاری لن بمالت عملاک نتون کجالو کبیت سبو چی مونه کراسی گر بمنفسر کلو سمنین سی بدن گات افت داتا لامتات موتون تک ابیه بازن سسک ایل تینه بروس کندر بیوتن دال لاو کوین منم سال نگر کمکی ناو ورجه وده بیته کوین من گتا بیتین زگت چه یه چو کمال کس جمر وندمین ناته برو لای کمو برو نندکفت اللہ چو بچن کتی مادزانو یال سیموتی الفسسو مبای بیوت منورون شوک یال گدب فسسا به دستای هندگمو یاسال لفکوتن یاسب کالوکم کلکسوی بوالا تی نشتن فسال کن تفترونم لوندمی نگر کود وندمی کباد گزی یاسال لفکوندونه سلاوکا لونم نگر براسو من گداد تارتو کزیل کفتلی اسود تاین یاسبه انین یه تکتات تلا کمانگارن دمگگن اینگات تارا هل گزی میماغنگو بچنگو سوناتی نبر ناتین بچه آنگین تو اندامنم مغباب تو اسکندران سلکتا کبلاو سیاورو بالسامم اندمی ناسکندر بزون داورو اهتین اگرانگالج با اندمی گفافی نت دگامی کسکندرگار یرک اتفکر جمعرکو لمنین نلو اندادر رگ سالت ایکو دگامی کسوگارک اریون هیوتی لمگارات فکارین یاونکوین اصال لفکوتن اندم سیکر سیک آی یتنانک اینکر کود سومنده نگرین کونه کنی باسه از کفیگزی یا سالفن دونه نگرین بکل لاره سات اکل بسل کن نورالن بیتوست دستنگان نا بتمرته گو بستماری هون کون نگرو چلو دن برو بتملسو کت ایمت و ده اگرون دمی ملسن نا زمسان نکوین دمن نگابا کال گپالین
በሐሳቤ አጀግኝ ያስቀመጥኩት ጀግናዬ በቀጣይ ዓመት ባሌ ሊሆን እንደሆነ አሳስብ ዓለም ላይ እንደኔ ታደለች ሴት እንደሌለች አሰብኩ በጉጉት ቀጣይ ዓመት መጠበቅ ጀመርኩ ይሄን ያስተዋለው ወንድሜ የሆነ ነገር ቢፈጠር ድጋሚ የሚጎዳ ስለመሰለው ጉጉቴን በልክ እንዳደርገው ያስጠነቅቀኝ ነበር ከሱ ጋር ስናወራ የሚመጣበትን ቀን ስንት ወርና ስንት ቀን እንደቀረው በጋራ አንቆጥር ነበር የሙሽራ ልብስ መምረጥ ጀምሬያለሁ የሴት ጓደኛ ስላልነበረኝ የእህቴን ጓደኞች ለማድረግ አስቤያለሁ አልጋዬ ላይ በጀርባዬ ተኝቼ አይኖቼን በመጨፈን የሚደውልበትን ሰዓት እየተጠባበቅኩ ነበር እሱ እስከሚደውል የማስበው የምንወልዳቸው ልጆች ስም ማን እንደምንላቸው ነበር ስልኬ ሲጮህ በፍጥነት አነሳሁት እንደውል ጊዜው በቪዲዮ ነው የደወለው ሳየው ፈገግታዬ ከሰመ የሆስፒታል አልጋ ላይ ተኝቶ እጁ ላይ ግሉኮስ ተሰክቶለታል ደህና ነሽ የኔ ፍቅር ሲያወራ በግድ ነው ብዙም ያመመው ላለማስመሰል እየታገለ እንደሆነ ያስታውቃል ምን ሆነህ ነው አልኩትም ባየተናነቀኝ እንዳታለቅሽ ደህና ነኝ ያንቺን ድምጽ ሰማና አንቺን ሳስብ ሰላም እንደሚሰማኝ ነግሬሻለሁ እኮ አሁን አንቺን ሳይ በሽታ ድራሹ ጠፍቷል በማለት ፈገግ አለ ሰውነቱ በጣም ከስቷል የጉንጩና ያገጩ አጥንቶች አግጥጠዋል ፈገግታውና ጥርሶቹ ብቻ ናቸው ስለ ድሮ እስክንድር የሚናገሩት የምናገረው ጠፍቶብኝ በዝምታ ያዋለው እንደፈራው ገብቶታል ምንም አልሆንኩም አትፍሪ ደሞ አንድ ነገር ከተፈጠረ እንደነገርኩሽ በውስጥሽ አኑሪኝ አለኝ በሐሳቤ ብቻ እንዲኖር አልፈልግም እሱን በእጆቼ መዳበስ ፈልጋለሁ አይኖቹን እያየው ልሰመው ፈልጋለሁ ማታ አብሬው ተኝቼ ጧት አብሬው መንቃት ፈልጋለሁ በሐሳቤ ብቻ ሳይሆን በእውነተኛው የህይወት ዓለም ጀግናዬ እንዲሆን ፈልጋለሁ እሱ ግን አሁንም እርግጠኛ አይደለም በራሱ እርግጠኛ ስላልሆነ እኔ ከሌለው በሐሳብሽ አኑሪኝ እያለኝ ነው በሽታው የጭንቅላት ካንሰር እንደሆነ አወቅኩኝ ግን ተስፋ አልቆረጥኩም ተሽሎት እንደሚመጣና እንደተነጋገርነው ሰርጋችን ብዙም ሳይቆይ እንደሚደገስ እያሰብኩ ነው ወንድሜ ያለውበት ሁኔታ ቢያስጨንቀውም እኔ ግን እስክንድር ድኖ ይመጣል ብዬ ተስፋ ስላደረግኩ በጥሩ ሁኔታ ላይ ነኝ ምናልባት አንቺ የምትጠብቂው ካልሆነ ትጎጃለሽ ስለዚህ እባክሽ ብዙም ተስፋ አታድርጊ እያለ በሕይወት የመቆየት እድሉ ጠባብ እንደሆነ ቢያሳውቀኝም እኔ ግን ሰርጌ የሚደገስበትን አዳራሽ በመፈለግ ላይ ነኝ ወንድሜንና እህቴን የምጠራውን ሰው ስም ዝርዝር ንገሩኝ ብዬ እየጻፍኩ ነው ቤት እየመጣ ሲያየኝ የነበረው ዶክተር እስክንድር በሕይወት እንዳለ ካወቅኩ በኋላ መጥቶ አያውቅም ነበር ሰሞኑን ግን በቀን በቀን እየመጣ እያየኝ ነው ወንድሜ ስለጨነቀው ነው እንጂ እኔ በጣም ጤነኛ ነበርኩ አንድ ቀን ማታ አልጋዬ ላይ ጋደም ብዬ ስለ ሰርጌ እያሰብኩ ነበረበት ወንድሜና እህቴ ዶክተሩን አስከትለው ወደ ክፍሌ ገቡ የዶክተሩ በዚህ ሰዓት መምጣት አዲስ ሆነብኝ ከተኛውበት ተነስቼ ሰላም አልኩት ዶክተር በሰላም ነው በዚህ ምሽት የመጣው ስል ጠየቅኩት ሁሉም እርስ በርስ ተያይተው ወንድሜ ተጠግቶ እያቀፈኝ ጠንካራ ነሽ እህቴ ምንም ያልፋል እኛ አብረንሽ ነን ለምን እንደዚህ እንደሚለኝ አልገባኝም እህቴ ማቀፈችኝ ዶክተሩ ወንበሩ ላይ ተቀምጦ በጭንቀት ተነፈሰ ወንድሜ ለመናገር የከበደውን ነገር ዶክተሩ እንዲነግረኝ ጠየቀው ቃልዬ እስክንድር አርፏል የተናገረው ነገር ለኔ ትርጉም አልባ ነበር በዝምታ አየኋቸው ማልቀስም ሆነ መጮህ አልጀመርኩም እነሱ ግን ዶክተሩን የጠሩት መርዶውን ስሰማ ራሴን እንዳልጎዳ የሚያረጋጋ መድኃኒት እንዲሰጠኝ ነበር ሁኔታዬ ካሰቡት ተቃራኒ ሲሆንባቸው ተያዩ ወንድሜ የነገረኝን ነገር የሰማው ስላልመሰለው እጄን ይዞ ረገጥ አድርጎ ነገረኝ እስክንድር ዛሬ ጠዋት ሙቷል ማልቀስ አለብሽ ካልሆነ ትጎጃለሽ አሁንም ምንም አልተናገርኩም ለትንሽ ደቂቃ ሳያቸው ከቆየው በኋላ ተኛ ስለሆነ ከክፍሌ እንዲወጡ ጠየቅኳቸው እህቴና ዶክተሩ ሲወጡ ወንድሜ ወንበሩ ላይ ተቀመጠ ወንድሜ ልተኛ ነው እኮ አልኩት
أسوم ما أنتي تاني أنا إزاري زيوم برولايني ما أدرو ألين ألقاوست قابت شي اندتا لما دو اسكا قماش لاليت سلا جاقناي ياسب كوين كويت شي كا قماش لاليت بوالا هلمم كجاتم ميلي اللو رفتي اللون كالفتانيو طوات سنسا وندمي ونبرولاين دتك أمتا انكالفاش اللبو تال كالقاي ورجي ودو وندمي بمتاقات كساك اسكوت أنا اللي تقبك إتك أمت أو وندمي أنا إيك أدمي وكانك ألفي تانسيكي كساك أسكوت عالك الشي سلالو تقالين بتقامي يتسك أيون دونانا يعمرو يتقنا تشكرن دونا سلدم الدم دكتارو يمت آن ديكتات تلين عدرقو سكندرن يتقبك يجمركو تنتمر تجرشي تمرق سرال مجمر باسبم وندمي بتقنا نتي رقت أنيا سلالونا عند سرال فكاد اللينم وندمي يفتاتن ميستون دقامي عقبتو بيت اسكبات جوچم مسوا غاري نورو سلنبر دقامي كاباتاچو غار منور جمروال اتيم تمرتوانا قوما قلل بالا دغس يمتودون سوا غباج بتام بزو بيت سبونن غنهتينا يوندمي ميست بتام يچقاچقو نبر نسو متالات كجمرو بيتو بچوات باند غرو سلميقوم كلهم لجوچ ودني كفل يمتو نبر ከልጆቹ በተለየ ደግሞ የቤቱ ትልቅ ልጅ ሆነች ኤልዳና ከኔ ጋር ጥብቅ ቁርኝት አላት። ከናቷ በላይ እኔ የምነግራትን ትሰማለች። አባቷና እናቷ ሐሳቧን ማስቀየር ስለሚከብዳቸው እኔ እንዳስቀየራት ይጠይቁኛል። እህቴም ለቤቱ ድምቀት የሆኑ ተጨማሪ ልጆችን ወደ ቤተሰባችን ቀላቀለች። ወንድሜ ትዳር እንዲኖርኝና ቤተሰብ እንድመሰርት ብዙ ጥረት አድርጓል። ነገናውንም እስክንድርን እየጠበቅኩ ነው ከሱ እጪ ሌላውን ዳግብቼ መኖር አልፈልግም በውስጤ ያጀገንኩትን ጀግናይን በሌላ ሰው መተካት አልፈልግም ሞቱም ቢያረዱኝም እኔ ሞቷል ብዬ አልተቀበልኩም ወይ ይመጣል ካልሆነ ደግሞ እኔ ወደሱ ሄዳለሁ እኔም ማስበው ይሄንን ነው በርግጥ ከዚህ በኋላ እኔ ነኝ እንጂ ወደሱ የሚሄደው እሱ ወደኔ አይመጣም ወዳምላኳ የመነነችን ነፍስ مالي مال ساعت جلال سكمن نگنان يتبقو نو اهو اللي بيت كوچ بيه مصافو چن كمان ببنا بيت استقالو تسعانات گار كمت جوتو جي من ماين السرال سرام مقبه ميابسولو تم اهتي نا يون دمي ميست بترانو وان دمي مون اهتي اندبشتن يا كوچ اندل نمي فلوگوت انيگن بيت استقوچ بلم لجو چون استن نانبر ኤልዳና የፍቅር ታሪክን ካነበበች በኋላ እንደውትሮ ወደ ክፍሌ መምጣት አቁማለች። ወደ ክፍሏ ሲሄዳ ላገኛትም ወደ ቤት መምጣት አቁማ ዶርም ማደር አዘውትራለች። አጋጣሚ ቤት መጣ ፊት ለፊት ከተገናኘንም አክስቴ ብዙ አሳይመንት አለብኝ ብላ ተወጣለች። እዚህ ቤት ውስጥ እንደ ጤነኛ የምትቆጥረኝ እሷ ብቻ ነበረች። እሷ መብድናት ብላ አራቀችኝ። አው የማፈቅረው ሰው በህይወት የለም እሱ ስለሞተ ሌላ ሰው ማግባትና ልጆች መውለድ ግዴታ ነው ማለት ነው እኔ እኮ የምጠብቀው ወደሱ መሄጃ እስከሚደርስ ነው ኮራቶች በኋላ ኤልዳና ወደ ክፍሌ መጣች ስላየዋት ደስ ብሎኛል ግን እስከዛሬ መጣ ስላልጠየቀችኝ ቅሬታዬን ለማሳወቅ እንዳኮረፈ ሰው ፊቴን አዞርኩባት ከጀርባዬ መጣ አቅፋ ጉንጬን ሳመችኝ አክስቴ በጣም ይቅርታ ክላስ በጣም በስቶብኝ ነበር ደግሞ ፈገግ በይልኝ ፈገግታሽ ናፍቆኛል በማለት እንደ ህፃን ልጅ ተባብለኝ እኔም ናፍቀኝ ስለነበር አቀፍኳት እኔ እኮ እንደ ቤተሰቦችሽ ሽብደቴና ምንሽ ተቀበልሽ መስሎኝ ነበር አልኳት በፍጹም እንደሱ አይደለም እኮ አክስቴ እንደውም ከድሮ የበለጠ ጤንነትሽን ያረጋግጥኩት አሁን ነው ብላ ደስ አሰኘችኝ እና ከሳሙኤል ጋር ምን ላይ ደረሳችሁ ብዬ ጠየቅኳት ሳሙኤል እንደሚወደኝ አውቃለሁ እንደሚወድሽ እንዴት አወቅሽ አልኳት ከኔ ታሪክ ምን እንደተረዳች ለማወቅ ባይኖቹን ያወቅኩት የምንነጋገረው ባይኖቻችን ነው አሁን በደንብ ተቀራርበናል በቅርቡ አዲስ ነገር ይኖራል ብዬ አስባለሁ አለችኝ ደስ በሚል ፈገግታ ፍቅር ሲዘን ካንደበታችን የሚወጡ ቃላቶች የበሰሉና ጥበብ ያላቸው ናቸው የፊታችን ውበት ይጨምራል ምክንያቱም የእውነት ፈገግታ ፈገግ ስለምንል
አባት ሼን ካወቀ ሁለት ብዶችን እንዴት መንከባከብ እንዳለበት ያሰበ በጭንቀት ይሞታል አልኩና አሳኳት አክስቴ ነገ በሬ ቲያትር ቤት እኔና ጓደኞቼ ያዘጋጀነው ፕሮግራም አለ እናዚህ ቤት ማንንም የሚቀር የለም ስለዚህ ተዘጋጅ ትሄጃለሽ አለችኝ ግብዣውን ለመቀበል ብዙ ባመነታም በግድ አሳመነችኝ የመለብሰው ልብስ ራሱ አመረጠችልኝ በነጋታው እኔም ለባብሼ ከቤት ሰዎቼ ጋር ከቤት ወጣው እኔ አብሩ መምጣት ቢገርማቸው ወንድሜና አቴ ግን ፊታቸው ላይ ደስታ የነበረባቸዋል የወንድሜ ሚስት ወንድሜ ሳይሰማ ባሽ ሙራፏን ያጣመመች አማኔ ለሆስፒታል ነው እንዴ ምን ሄደው ትላለች እኔ ኤልዳና ቃል ስላስገባች ነው እንጂ ፕሮግራሙ ላይ መገኘት ፈልግ አይደለም ወደ ውስጥ ገባ ያዳራሹ ወንበሮች ሞልተዋል ኤልዳና ፊት ለፊት ወደ አዘጋጀችልን ወንበር ወሰደችን ቁጭ ካልኩ በኋላ ነበር ፊት ለፊት የተለጠፈውን ፎቶ ያስተዋልኩት ፎቶው የኔ ነው ፎቶው ላይ ጀግና የሚል ጽሑፍ ተጽፎበታል ምን እየተካሄደ እንደሆነ ለማወቅ ወደ ወንድሜና አህቴ ዞርኩኝ እነሱም ምንም እንደማያውቁ ነገሩኝ የተቀመጡትን ሰዎች ባይኔ መቃኘት ጀመርኩ አንጋፋ ደራሲያንና ታዋቂ ሰዎች አሉ አሁን ገና እያበድኩ እንደሆነ ተሰማኝ እንደ ሸበላ ወጣትና ኤልዳና የሀበሻ ጥበብ ለብሰው ወደ መድረኩ ወጡ ምን ሊናገሩ እንደሆነ በጉጉት እየጠበቅኩ ነው ኤልዳና እኔን እያየች መናገር ጀመረች የተከበራችሁ እንግዶቻችን ግብዣችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን በወይዘሪት ቃል ኪዳን የተጻፈውን ጀግና የተሰኘ መጽሐፍ ለመመረቅ ስለመጣችሁ በድጋሚ እናመሰግናለን ይህ መጽሐፍ ሙሉ በሙሉ እውነተኛ ሲሆን አክስቴ ቃል ኪዳን ፍቃድሽን ሳልጠይቅ ይህን ስላደረግኩ በጣም ይቅርታ በጠይቅሽሽ እንደማትይኝ ስላወቅኩ ነው በማለት የመክፈቻ ንግግር አደረገች ኤልዳና እንደታተመ በማላቀው መጽሐፌ ላይ እንደተጋባዥ የቀኑ ውለት ነበር ያሳወቀችኝ እንድታነበው የሰጧትን ታሪኬን ወደ መጽሐፍ ቀይራ ሁሉም ሰው እንዲያውቀው አደረገችው ቤተሰቦቼም እየሆነ ባለው ነገር ደንግጠዋል በዝምታ መከታተል ጀመርኩ ታዋቂ ሰዎች ከመጽሐፉ ውስጥ ደመቻቸውን ቀንጨብ አድርገው ለታዳሚው አነበቡ ሌሎች ፕሮግራሞች ከቀረቡ በኋላ እኔ ንግግር እንዳደርግ ወደ መድረክ ተጋበዝኩ መድረክ ላይ ስወጣ ሁሉም ታዳሚ ከመቀመጫው ተነስቶ በጭብጨባ አጀበኝ ለነገግር ባልዘጋጅም ትንሽ ነገር ለማለት ፈለግኩ አመሰግናለሁ በመጀመሪያ ፈጣሪ ማስተዋል ጥበብ ያደላትን የወንድሜ ልጅ ኤልዳናን ማመስገን ፈልጋለሁ በመቀጠልም ሁልጊዜም ከበካባቸው የማይለየኝን ቤተሰቦቼን ከልብ አመሰግናለሁ እናንተም እዚህ ስለተገኛችሁ ፈጣሪ ይባርካችሁ መጽሐፍ እንዳሳተምኩ ገና ዛሬ ስለሆነ ያወቅኩት ለነገግር አልተዘጋጀሁም ግን ምርቃቱ በዚህ ብቻ ስለማይቆም ለቀጣይ እንደዘጋጅ ቀድማ እንድትነግረኝ ኤልዳናን ጠይቃታለሁ በማለት ታዳሚው ፈገግ እንዲል አድርጌ ቀሪውን ሐሳቤን መጽሐፉ ላይ እንዲያነቡት ትቼላቸው ከመድረክ ወረድኩ ኤልዳና ያደረገችው ነገር እብድ ከሚለው ከቤተሰቦቼ ስያሜ ነጻ አውጥቶኛል ከዛን ጊዜ በኋላ ብዙ ጽሑፎችን ጽፌ ላምባቢያን አብቅቻለሁ ፍቅር ብዙ ነገሮችን ያስተምረናል እኔም ከፍቅር የተማርኩት ትግስትንና ተስፋ ለመቁረጥን ነው ፍቅርን ለማግኘት በትግስት እየጠበቅኩ ነው ተፈጸመ ከፊያሜታ አምሃ እንግዲህ ወዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል ታሪኩን እንደወደዳችሁ ተስፋ አደርጋለሁ ሐሳብ አስተያየታችሁን ጻፉልኝ በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን ቻው